በህይወታችሁ የሆነ ሰው የሆነ ነገር እንዲያደርግላችሁ ፈልጋችሁ ያንን ለማሳመን ተቸግራችሁ ታውቃላችሁ? በትክክል የምትፈልጉት ነገር እንዲያደርግላችሁ የሚያደርግ ስነልቦናዊ ዘዴ አለ ብንላችሁስ? እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ከላይ የነገርናችሁን ጉዳይ በትክክል የሚያስረዳ ቪዲዮ ይዘንላችሁ ቀርበናል። አብራችሁን ቆዩ። ዳንኤል እና ሳራ ጓደኛሞች ናቸው። ዳንኤል ለሽርሽር ወደ ተራራ መውጣት ፈልጓል። እናም ጓደኛውን ሳራን ቫክሽን ሳራ ዛሬ በጣም ደስ የሚል ቀን ነውና አብረን ወደ ተራራ ብንወጣ ሁለታችንም ደስ ብለን እንውላለን ይላታል። ሳራ ግን በሐሳቧ አልተስማማችም። በፍጹም አይሆንም፣ ዛሬ ጥሩ ሙድ ላይ አይደለሁም፣ አየሩም በጣም ይሞቃል ትሏለች። እናም ዳኒ ሳራን ማሳመን አልቻለም። ነገር ግን ዳኒ የሳራን ሐሳብ ለማስቀየር ሌላ የተለየ ዘዴ ቢጠቀምስ? ይህ ዘዴ የተገላቢጦሽ ወይም ሪቨርስ ሳይኮሎጂ ይባላል። ሪቨርስ ሳይኮሎጂ ማለት አንድ ሰዎችን የማሳመኛ ስልት ሲሆን እንዲደረግልን የምንፈልገውን ባህሪ ተቃራኒ የሆነን ነገር በመጠየቅ ወደምንፈልገው ሐሳብ ወይም ጉዳይ መሄድ ማለት ነው። በሌላ አገላለጽ የምንፈልገውን ነገር ተቃራኒ መናገር ማለት ነው። የዚህ ስልት ዋና ዓላማ ሌላው ሰው እኛ የምንፈልገውን ነገር እንዲያደርግ ማድረግ ነው። በዚህም ዋና ሐሳቡ የምንፈልገውን ሐሳብ ተቃራኒ ወደ ሆነው ነገር ሰዎችን በመግፋት የምንፈልገውን ነገር ማድረግ ወይም ማግኘት ነው። ሪቨርስ ሳይኮሎጂ በእውነተኛው ዓለም በተለያዩ መስኮች ጥቅም ላይ ሲውል ይታያል። ለምሳሌ አንደኛ፣ ለሽያጭና ግብይት። አንድ የሆነ ሰው የሆነ ዕቃ ለመሸጥ ፈልጎ በመጀመሪያ በጣም ከፍተኛ ዋጋ ይጠራል። ነገር ግን ዋና ዓላማው የሚገዛው ሰው በሚጠራው ዝቅተኛ ዋጋ መሸጥ ይሆናል። ወይም ደግሞ እሺ ስንት ይሁንል በማለት የመደራደሪያ ዋጋ እንዲያቀርብና ነገር ግን ሻጩ በሚፈልገው ዋጋ እንዲሸጥ በስውር ማስገደድ ማለት ነው። ሁለተኛ፣ ወላጆች የሚጠቀሙት የተገላቢጦሽ ስነልቦና። ወላጆች ልጆቻቸው የሆነ ስራን እንዲሰሩላቸው ይህንን ታክቲክ ይጠቀሙበታል። ለምሳሌ ለልጆቻቸው ቤታቸውን እንደማያጸዱ ወይም የቤት ስራቸውን መቼም እንደማይሰሩ ቢናገሩ፣ ሆኖም ግን ልጆቹ በተቃራኒው ያደርጉታል። ልጆች በተቃራኒው እንደሚያደርጉት ስለሚያውቁ ወላጆች እንዲደረግ የሚፈልጉትን ነገር በተቃራኒው ይናገራሉ። ሶስተኛ፣ በፍቅር ግንኙነት ውስጥ አንደኛው የፍቅር አጋር ሌላኛው የፍቅር አጋሩን በትክክል የሆነ ነገር እንዲያደርግለት ቢፈልግ ይህንን ታክቲክ ይጠቀማል። ለምሳሌ አንደኛው አጋር ወይም ወንዱ ሊሆን ይችላል፣ ዛሬ የሆነ ስራ እንድታግዥኝ ይፈልግ ነበር፣ ነገር ግን አንቺ ጊዜ የለሽም ቢል በእርግጠኝነት ሴቷ ታግዘዋለች። ምክንያቱም እሱ የሚለው ነገር ትክክል አለመሆኑን ማሳየት እንዳለባት ታምናለች። እዚህ ላይ የዳኒና የሳራን ጉዳይ እናምጣው። ሳራ ወደ ሽርሽር ወይም ወደ ተራራ መውጣት ላለመሄድ ወስና እምቢ ብለዋለች። ስለሆነም ሳራን በተገላቢጦሽ ስነ ልቦናዊ ዘዴ ማሳመን አለብን። እናም እንዲህ አላት፣ ሳራ ልክ ነሽ፣ አየሩ ይሞቃል፣ ተራራውንም ለመውጣት በጣም ሊያስቸግረን ይችላል። ስለዚህ ቤት ሆነን አርፈን ቴሌቪዥን እያየን ፈታ ብንል ይሻላል። በዚህን ጊዜ ሳራ ምን እያልክ ነው? በፍጹም አይሆንም፣ አሁኑኑ በል እንሂድ ብላ ተነሳች። ከዚያም አብረው ተያይዘው ሄዱ። ነገር ግን ይህ እንዴት ሊሰራ ይችላል? የተገላቢጦሽ ስነ ልቦና የሚሰራባቸው በርካታ ምክንያቶች እንዳሉ ጥናቶች ያመለክታሉ። አንደኛው ፕሪንሲፕል ኦፍ ሪአክታንስ የሚባለው ሲሆን ይህም ማለት ሰዎች የመምረጥ ነፃነታቸው የተነፈገ ሲመስላቸው ነፃነታቸውን ለማግኘት ሲሉ ወደ ኋላ ተመልሰው ወይም የነገሩን ተቃራኒ ወይም አሉታዊ ጎን ያደርጋሉ። ሁለተኛው ደግሞ ካውንተር ሬጉሌሽን የሚባለው ሲሆን ይህም ማለት ሰዎች የሚፈልጉት ነገር ተቃራኒው ሲነገራቸው በካውንተር ሬጉሌሽን ወይም መልሶ በመቆጣጠር የሚባለው ስነ ልቦናዊ ዘዴ በውስጣቸው ይነሳል። ለምሳሌ አንድን ሰው ስለ ጥቁር ወተት ብትነግረው ጥቁር ወተትን ማሰብ አያቆምም። ይህንን ቪዲዮ እንዳታዩት ብትባሉ ቪዲዮውን ከማየት አትቆጠቡ። ሪቨርስ ሳይኮሎጂን በተለያዩ ቦታዎችና ለተለያዩ ጉዳዮች መጠቀም ይቻላል። የማስታወቂያ ባለሙያዎች፣ የገበያ ባለሙያዎች እንዲሁም ያልተፈለጉ ባህሪያትን በማስወገድ ስራ ላይ የተሰማሩ ሰዎች ይህንን ታክቲክ በመጠቀም የሚፈልግን ባህሪ ማምጣት ይችላሉ። ለምሳሌም እንዲበረታታ የሚፈልገውን ባህሪ በማጣጣል፣ በማውገዝ፣ በመከልከል ሰዎች ተቃራኒውን ስለሚያደርጉ የሚፈልገውን ባህሪ ማስደረግ ይቻላል። የአንድን ሰው ባህሪ ማበረታታት ስትፈልጉም አንተ እንደማትሰራው አውቃለሁ ወይም ይህንን አታደርገውም እርግጠኛ ነኝ በማለት የሚፈልገውን ባህሪ እንዲያደርጉ ማድረግ ይቻላል። ነገር ግን ሁልጊዜም ቢሆን ይህ ዘዴ መቼ እንደሚሰራና እንዴት እንደሚሰራ ማወቅ በጣም አስፈላጊው ነገር ነው። ሪቨርስ ሳይኮሎጂ የሚሰራው በአብዛኛው በሌሎች ሰዎች ሐሳቦች የማይስማሙ ሰዎች ላይ ነው።
በቀላሉ የሚቀበሉ ሰዎችን ግን በቀጥታ መጠየቅ የተሻለ ውጤት ያመጣል። የሪቨርስ ሳይኮሎጂ ጥቅሙ ምንድነው? ይህ ታክቲክ ጥቅምም ጉዳትም አለው። ጥቅሙን بنመለከት ሰዎች የሚጠቅማቸውን ባህሪ እንዲያጎለብቱ ይረዳቸዋል። በተለይም ደግሞ ከማህበረሰብ ያፈነገጡ ወይም ከአብዛኛው ህብረተሰብ ጋር የማይሄድ ባህሪ ያላቸው ሰዎች አንዳንድ ባህሪያትን እንዲለውጡና በማህበረሰብ ዘንድ ተገቢ የሆነውን ባህሪ እንዲተገብሩ ያደርጋል። በሌላ በኩል ግን ይህንን ታክቲክ እንደ ማሳመኛ ታክቲክ በመጠቀም ሰዎችን ማኒፑሌት ለማድረግ ጥቅም ላይ ይውላል። ይህንን ታክቲክ ሁልጊዜና በተደጋጋሚ የሆኑ ሰዎች ላይ የምትጠቀሙ ከሆነ ጊዜ በኋላ በሰዎች ዘንድ ያላችሁ ተአማኒነት ይቀንሳል። በተለይም ደግሞ በራስ መተማመናቸው ዝቅተኛ በሆኑ ሰዎች ላይ ፈጽሞ መጠቀም የለባችሁ። ምክንያቱም እነዚህ ሰዎች በራሳቸው የቆሙ ስላልሆኑ እናንተ የምትሏቸውን ነገሮች በቀጥታ በመተርጎም ለንግግራችሁ ትልቅ ቦታ ይሰጣሉ። ለምሳሌ አንድን በራስ መተማመኑ ዝቅተኛ የሆነን ሰው አታደርገውም ብትሉት የእውነት እንደዛ ይመስለውና አያደርገውም። እናም ይህንን ታክቲክ መጠቀም ያለባችሁ አንደኛ ሰዎችን ለመጠምዘዝ ወይም ማኒፑሌት ለማድረግ መሆን የለበትም። ሁለተኛ መቼና ማን ላይ መጠቀም እንዳለባችሁ በደንብ ወቁ። ሶስተኛ በትክክል ለማትፈልጉት ነገር ክርክር ውስጥ አትግቡ። በሌላ በኩል ሰዎች እናንተ ላይ ከተጠቀሙባችሁ ደግሞ አድርጉ ያሏችሁን ነገር እንድታደርጉላችሁ ለምን እንደፈለጉ ምክንያታቸውን ጠይቁ። የሚሰጧችሁ ምርጫ በደንብ ከመረመራችሁ በኋላ የመረጣችሁትን በደንብ አጥኑ። ያኔ የትኛው ምርጫ ላይ መወሰን እንዳለባችሁ ታውቃላችሁ። በመጨረሻም በግንኙነት ውስጥ እንድትጠቀሙት አልመክርም። ምክንያቱም ብዙ ጊዜ እንደምትጠቀሙበት ያወቀባችሁ አጋራችሁ ለሌላ ከፍተኛ የሆነ የግንኙነት ችግር ሊዳረግ ይችላል። ከላይ እንዳየነው ሪቨርስ ሳይኮሎጂ በተለይም በሽያጭና ግብይት፣ በማስታወቂያ፣ በወላጆች፣ በግንኙነት ውስጥና በሌሎችም ቦታዎች ላይ ጥቅም ላይ ይውላል። በተለይም አንድን ባህሪ ልማድ እንዲሆን ለማድረግ ይህንን ስልት መጠቀም የተሻለ ውጤት ያስገኛል። ነገር ግን ሰዎች ብዙን ጊዜ የሌሎችን ሐሳብ ለማስቀየር ወይም ለመጠምዘዝ መጠቀም ከጥቅሙ ይልቅ ጉዳቱ ያመዝናል። በመሆኑም ሪቨርስ ሳይኮሎጂን መቼ፣ እንዴትና ማን ላይ መጠቀም እንዳለብን ማወቅ ይኖርብናል። ሰዎች እኛ ላይ እየተጠቀሙት ከሆነም በተለያዩ መንገዶች በማጣራት ራሳችንን ከእንደዚህ አይነት የማኒፑሌሽን ታክቲክ ወጥመድ ማስመለጥ ይኖርብናል። እኛም አዎንታዊ ባህሪ ለማምጣት እንድትጠቀሙበት እንመክራለን። እናንተስ ይህ አይነት ሁኔታ ገጥማችሁ ያውቃል ወይም ሌሎች ላይ ተጠቅማችሁ ታውቃላችሁ? ሐሳባችሁን በኮሜንት ላይ አካፍሉን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም።